ሰላም የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ሰፊው ምህዳር የተሰኘው መሰናዷችን አሁን ጀመረ። በዛሬው የሰፊው ምህዳር መሰናዷችን በርዕሰ ጉዳይነት ይዤ የቀረብኩት እንደሚታወቀው በባለፈው ሳምንት ከፖለቲከኞች ጋር ውይይት ማድረጋችን ይታወሳልና የሀገር ግንባታው ሂደት ምን መምሰል አለበት፣ በምን መልኩ መጠናቀቅ አለበት፣ በተለይ የሀገር ምስረታም ሆነ የሀገር ግንባታ ሂደት በሀገራችን እንደተጀመረ ይታወቃል። አለመጠናቀቁ ግን እውን ነው። ብዙዎችም ደግሞ በሀገር ግንባታው ሂደት ላይ እንደማይስማሙ ይታወቃልና ተስማምቶ በአንድነት ለመቀጠል በምን መልኩ መሄድ አለበት የሚለውንና በተጓዳኝ ደግሞ ለውጡን በተመለከተ ለውጡ በትክክለኛው መስመር ላይ እየሄደ ነው ወይ የሚለውን የአንድ ዓመትን ግምገማ ባጭሩ ጠቅሰን የምናልፍበት ውይይት ነው የሚሆነው። በዚህ ውይይት ደግሞ ከኔ ጋራ ውይይቱን ለማድረግ እዚህ የተገኙ እንግዶች አሉኝ። እንግዶቼን ላስታውቃችሁና ቀጥታ ወደ ውይይቱ የምንገባ ነው የሚሆነው። በዚህ በጎኔ የምትመለከቷቸው ዶክተር ተስፋዬ ጅማ ይባላሉ። የፌዴራሊዝም መምህር ናቸው። እንዲሁም በመካከል ላይ የምትመለከቷቸው ዶክተር ሁሴን ከድር ይባላሉ። የፖሊሲና የሊደርሺፕ መምህር ናቸው። እንዲሁም ደግሞ ከኔ በስተ ፊት ለፊት የምትመለከቷቸው ፕሮፌሰር ህዝቅኤል ገቢሳ ናቸው። እንግዶቼ ጥሬን አክብራችሁ እዚህ ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን፣ በመግቢያ ላይ ለመጥቀስ እንደሞከርኩት በሀገር ግንባታ ሂደት የሚግባቡ ዜጎች የሚኖሩባት ኢትዮጵያን ለመመስረት በጋራ በመነጋገርና በመወያየት ከተጨባጭ ነገሮች ጋራ ተማምኖ መቀጠል ያስፈልጋልና እነሱን ሂደቶች የምንፈትሽበት ውይይት ነው የሚሆነው። ከዛ አስቀድመን ግን ባለፉት አንድ ዓመታት ለውጡ ከመጣ ጊዜ ጀምሮ የሄደበትን በተለያዩ ቦታዎች ላይ ብዙ ትንታኔዎች እንደሰማችሁ ይታወቃል። ለውጡን በተመለከተ ደካማ፣ ጠንካራ ጎን፣ ወደፊት ምን ሊሰራ ይገባል የሚለው ብዙዎቹ ሲያነሱት የነበረው ጉዳይ እንደሆነ ይታወቃል። እንደ አጭር ጉዳይ ግን እዚህ ላይ የምናነሳው አሁን ያለው ለውጥ በትክክለኛው መስመር እየሄደ ነው ወይ፣ አላማና ኢላማውን እየመታ ነው ያለውን የሚለውን ከእንግዶቼ ጋር ውይይት የምናደርግ ነው የሚሆነው። እስቲ ዶክተር ተስፋዬ ወደ እርስዎ ልምጣና በዚህ አንድ ዓመት ሂደት ውስጥ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የለውጥ እንቅስቃሴ በተያያዘለት መስመር እየሄደ ነው ወይ? ምክንያቱም ብዙ ሰዎች ጥያቄ የሚያነሱም አሉ። እንደውም አንዳንዶች በሚዲያ ቀርበው ለውጡ ተጨናግፏል፣ ከድሮም በባሰ ሁኔታ ነው፣ ዴሞክራሲ ታፍኗል የሚል ሀሳብ አለ። እሱ ነገር እውነት ነው? ለውጡ በጥሩ ሁኔታ ላይ ነው ያለው ብዬ ነው የማስበው። ምክንያቱም በፖለቲካውም ዘርፍ፣ በኢኮኖሚውም ዘርፍ፣ በማህበረሰብ ጉዳዮችም በሀገር ውስጥ ባለው ነገር ለውጡ በጥሩ ሁኔታ እየሄደ ነው ብዬ ነው የማስበው። በዲፕሎማሲውም ቢሆን ከጎረቤት ሀገሮች እንዲሁም በምስራቅ አፍሪካ ጥሩ ለውጦች አድርጓል ብዬ ነው የማስበው ዶክተር አብይ። እና ለውጡ ከበፊቱ የባሰ ነው የሚያስብለን ነገር ያለ አይመስለኝም። ምክንያቱም እንደዛማ ቢሆን ኖሮ እኮ ዛሬ ተቃዋሚውም የታሰረውም ሞት ፍርድ የተፈረደበት ስንት እንትን በፖለቲካውም ዘርፍ መጥተው ሁሉም እንዲወያዩ የተደረገበት እቺ አንድ ዓመት ጊዜ ውስጥ ነው። እና እንደዛ የምንል ከሆነ ይሄንን እኮ ወጥተን በሚዲያ ይሄንን ለማለት ራሱ እድል ያገኘ ነው እኮ በዚህ ለውጥ ምክንያት ይመስለኛል። ማንኛውንም ሰው ቢሆን ማለት ፖለቲከኛውም ቢሆን ምሁሩም ቢሆን ሌላው ማህበረሰብ ቢሆን እንደፈለገ በተለያዩ መድረኮች ላይ የራሳቸውን እንትን ማንጸባረቅ የተቻለበት ጊዜ ስለሆነ ለውጡ ተጨናግፏል፣ ለውጡ ከበፊቱ የባሰ ነው የሚያስብል ነገር ያለ አይመስለኝም። ምናልባት እንደዛ አይነት እንዲለጥጠን እንትን ልንል የቻል ነው። እንደውም ለእኔ እንትኑ ይሄ የፖለቲካው ምህዳር የተለጠጠ ስለሆነ መታሰሩና መገረፉ ለምን ቀረ ካልሆነ በስተቀር ምክንያቱም አዎ ተለጥጠዋል። ሰዎች እንደፈለጉ የፈለጉትን ነገር ሲያረጉ እንዲያው ይተንፍሱ አይነት እንትኖች አሉ። ማለት ይተንፍሱ፣ ይጣላቸው፣ ይናገሩ የምትለው ነገር አለ። እዛ መሀል ደግሞ ዳኛ አለ። ማለት ህገ መንግስቱ ይመስለኛል የሁሉም ዳኛ እንትን እና ከዛም በዘለለ ሰዎች ህገ መንግስቱንም አንቀበልም ህገ መንግስቱንም እንትን እናደርጋለን ምናምን ብሎ እስከዛ ደረጃ ድረስ እስከ መናገር የደረሰበት እንትን ስለሆነ ያ ምናልባት ተጨናግፏል እንል እንችል ይሆናል። ምክንያቱም ዳኛ ነው ብለን ያስቀመጥነውን ነገር ረግጠን እያለፍ ነው ስለሆነ ምናልባት ከዛ አንጻር ካልሆነ በስተቀር
ተለጥጦ እንደፈለገ እንድንናገር ያደረገንን ለውጥ ስለሆነ ይሄ ለውጥ ተጨናቅፏል፣ መንገድ ላይ ቀርቷል ምናምን የምንልበት ምክንያት ያለ አይመስለኝ። እሺ፣ እጅግ በጣም አመሰግናለሁ። ዶክተር ሁሴን እርስዎ ጋር ልምጣና ተመሳሳይ ነገር እናንሳ። አሁን የተጀመረው ለውጡ ያው ይታወቃል። ዶክተር ተስፋዬም እንዳነሱት በርካታ ነገሮችን አምጥቷል፣ ግን የሰው ጥርጣሬ ወዴት እንደሚመራን አናውቅም፣ ፍኖተ ካርታ የለውም ለውጡ ይላሉ። ጠቅላይ ሚኒስትሩ ደግሞ ቅርብ ጊዜ ፍኖተ ካርታ የሚባል ብዙ አፕሮፕሬት አይደለም ወርዱ ራሱ ከፖለቲካ አንግል የሚለውን ነገር አንስተዋል። እርስዎ እንዴት ተመለከቱት ይህን ጉዳይ? እኔ ማው መጀመሪያውኑ ለውጥ የሚለውን ነገር በብዙ ቦታ እንትን ብዬ ነው ማየው። ደረጃዎች አሉት አንድ ለውጥና፣ አንዳንዱ ተሀድሶ ነው፣ አንዳንዱ ሪፎርም ነው፣ አንዳንዱ ትራንስፎርሜሽን ይጠይቃል። ከዚህ አንጻር ሳየው ባለፉት 27 ዓመታት ያልነበሩ ነገሮች ታይቷል። ለምሳሌ ትላንት መናገር አይቻልም፣ ዛሬ መናገር ይቻላል። ሰዎች ይታሰሩ ነበር፣ ዛሬ ሰዎች አይታሰሩም፣ ሀሳባቸውን እንደፈለጋቸው መግለጽ ይችላሉ። በሰላም ወጥቶ በሰላም መግባት የሚቻልበት ደረጃ ላይ ወደ መሄዱ ተቃርበን ነበር። ስለዚህ እነዚህ ሰዎች ከእስር መፈታት፣ የሚዲያው ነጻና ገለልተኛ ሆኖ እንደፈለገው ስራውን መስራት መቻል፣ እነዚህ ትላልቅ ጉዳዮች ይመስሉኛል። ስለዚህ ለውጥ የለም ማለት አይቻልም። ለውጡ ተጨናግፏል የሚለውንም ማየት ያስፈልጋል በጥንቃቄ። ምክንያቱም እንደሚታወቀው አንድ ለውጥ ምንጊዜም ሬዚስተንስ አለው። በተፈጥሮ ለውጥ የሚባል ነገር አብሮት የሚመጣ ነገር አለ። በፊት ሲስተም ውስጥ የነበሩ ሰዎችን በላቸው ኃይሎችን በላቸው የፈለግነውንም ብንል አሁን ያ ጥቅም የሚነካባቸው አካላት ካሉ ለውጡ ሬዚስት ማድረጋቸው ስለማይቀር በለውጥ ሂደት መንገጫገጭ ያለ ነው የሚመስለው። ነገር ግን ቅድም ለማንሳት እንደፈለግኩት አንዳንዱ እየተካሄደው ያለው ለውጥ ዝም ብሎ እድሳት ነገር ነው፣ ተሀድሶ መታደስ አይነት ነገር ስለሆነ መሰረቱ መፈልቀቅ አለበት የሚል ነገር አለኝ። ሁለተኛው ወደ ሁለተኛው ሌቭል መሻገር አለበት፣ ፎር ኢንስተንስ ወደ ሪፎርም ወደ ትራንስፎርሜሽን መሻገር አለበት ብዬ ገምታለሁ። በተለይም ወደ ተቋም ሌቭል መሻገር አለበት ብዬ ገምታለሁ። ኢንስቲቱሽናላይዝ መሆን አለበት የሚል ነገር አለኝ። በኋላ እንመጣበት ይሆናል ሌሎቹን ሀሳቦች። ነገር ግን አንድ ለውጥ ስታካሄድ ሜዳው ነጻ አይደለም። ለምሳሌ በእኛ ሀገር እንደምታየው የተለያየ አመለካከት ያላቸው በጣም የሚቃረኑ ኃይሎች አንድ ላይ መጥተው የጨዋታውን ሜዳ በደንብ ካልሰራህላቸው በስተቀር አደገኛ ነው። ዳኛው መኖር አለበት፣ ፊሽካው መኖር አለበት፣ የተጫዋቾቹ ብዛት፣ ሁሉ ነገር በስርዓት መሆን አለበት ማለት ነው። ይሄ ካልሆነ ግን መተረማመስ ስለሚያመጣ ጥንቃቄ ይጠይቃል ብዬ ገምታለሁ። ነገር ግን በአሁን ሰዓት ለውጡ ተጨናቅፏል የሚል ነገር እኔ አይታየኝም። እሺ፣ እጅግ በጣም አመሰግናለሁ። ፕሮፌሰር እስቄል ተመሳሳይ ጥያቄ ነው የማነሳው። ለውጡ ላይ ምን ተመልክተዋል? ወደ ትክክለኛው መስመር እያመራን ነው ያለው ለውጡ? የጽንሰ ሀሳቡ መሰረት መታየት አለበት። ለውጥ የለም ለማለት አይቻልም። ለውጥ አለ። ተጨናግፏል ለማለት ለውጡ ተጨናግፏል ለማለት ቅድም እንደተባለው የመናገር አሁን ዛሬ የመናገር መብት ካለፈው ጊዜ የተሻለ ነው። በብዙ ሰው አይታሰርም። አሁንም ሰው የሚታሰር አለ፣ ግን እንደ ቀድሞው ዝም ብለህ በሆነ ባልሆነ ምክንያት ሰው አይታሰርም። አዳዲስ የፖለቲካ ኃይሎች በምህዳሩ ውስጥ አሉ፣ ምህዳሩ ሰፍተዋል። ይህን በሚመለከት ረገድ በፖለቲካው ውስጥ መፈታታት አለ፣ መፍታታት አለ፣ ጥያቄ የለውም። እሱ ለውጥ ነው። ምንናገረው ግን ስለ ሽግግር ከሆነ እሱ ሌላ ጉዳይ ነው። ለውጥ አለ፣ በሰፊው ለውጥ አለ። ለውጥ ያለው በመጀመሪያ በሰው አስተሳሰብ ላይ ነው። የአቲቱድ ለውጥ አለ። ቀድሞ የሚፈራ ሰው ዛሬ አይፈራም። የአቲቱድ ለውጥ በህዝብ ላይ አለ። እሱ ዋና ነገር ነው። ምክንያቱም ሽግግሩንና ለውጡን ላሱን መሰረት ያለው ነገር ሊያደርግ የሚችለው የህዝብ ድጋፍ ነው እና የአስተሳሰብ ለውጥ በህዝብ ዘንድ አለ። ሌላው የህግጋት ለውጥ ነው። ቀድሞ ለአምባገነኑ ስርዓት የተሰሩ ህግጋቶች ነበሩ። እነሱ ህግጋቶች እየተሻሻሉ ነው። በሚበቃ ፍጥነት እየሄዱ ነው። በእኔ አስተሳሰብ አይደለም። የትኛው ህግ ከየትኛው በፊት መሻሻል አለበት በሚለው ነገር ላይ የሲኩዌንሲንግ ችግር እንዳለ ይታየኛል። ለምሳሌ አሁን
የጥላቻ ንግግር የሚባል ነገር ከውጭ አገር የተገለበጠ ለኢትዮጵያ ያስፈልጋል አያስፈልግም በሚለው ደረጃ ላይ ልትከራከርበት የምትችለው ነገር ላይ ፓርላማ ጊዜውን ከሚያጠፋ ስለ ምርጫው ህግ ላይ ጊዜውን ቢያጠፋ የተሻለ ነው ላለውና የህግጋቶቹ የተለወጡ ናቸው። ነገር ግን በሚያስፈልግ ተርታ ነው ወይ ወይም ደን ሲኩዌንሱ ትክክል ነው ለማለት ያስቸግራል። የተቋማት ለውጥ ደግሞ ያስፈልጋል። ምክንያቱም ቀድሞውን የነበረውን ስርዓት ሲያግዙ የነበሩ ለዛ መሰረት የሆኑ ለዛ መሰረት የሆኑ ተቋማት መለወጥ አለባቸው። በዛ በኩል ለውጥ እየተደረገ ነው፣ ተቋማት እየተለወጡ ነው። በአብዛኛው ግን እኔ የማየው በዛ ላይ የማየው የተቋም ለውጥ ማለት አዲስ ሰውን አንድ ሰውን በተቋሙ ላይ መሾም ማለት አይደለም። የምርጫ ቦርድ ላይ አዲስ ሰው ስለተሾመ የምርጫ ቦርድ ተለወጠ ማለት አይደለም። እና በግለሰቦች ደረጃ መታየት የለበትም። ይሄ ተቋማዊ መሰረት እንዲኖረው ያስፈልጋል። ለውጥ በዛ በኩል አለ ማለት ነው። በአስተሳሰብ፣ በህግጋቱ፣ በተቋማት ደረጃ ለውጥ አለ። ለውጦቹ እንግዲህ ለሽግግር ነው። ከዚህ ከነበርንበት አምባገነን ስርዓት ወደ ዴሞክራሲያዊ ስርዓት እንሸጋገርበታለን ለሚለው የመጀመሪያ ደረጃ ናቸው። ቅድም ዶክተር ሁሴን እንደሚናገረው እንደነበረው የመፍታታቱ የነበረውን አስተሳሰብ የነበሩትን ህግጋት ማላቀቁ የመጀመሪያው ደረጃ ነው። ከዛ ደረጃ ወደ ሁለተኛው የተሸጋገርን ነው ወይ በሚለው ላይ ሊያነጋግረን ይችላል። በዛ ጉዳይ ላይ ለውጡን ደግሞ ሊያደናቅፉ የሚችሉ ነገሮች አሉ። እነሱም በአግባቡ እየተሰራበት አይመስለኝም። አሁን ለምሳሌ የደህንነት ጉዳይ አለ፣ የሴኪሪቲ ችግር አለ፣ በየሀገሩ ግጭቶች በየቦታው አሉ። እነዚህ ለውጡን እና ሽግግሩን ሊያደናቅፉ የሚችሉ ናቸው። የአስተዳደር፣ የፖለቲካ፣ ሌሎችም ጉዳዩ የኢኮኖሚ በተለይም ሌሎች እነዚህ ጉዳዮች አሉ። መጨረሻ ላይ የተናገርከው እነዚህ እንግዲህ ሊያጨናግፉት ይችላሉ የሚባሉ ነገሮች ናቸው። በእነሱ ላይ በአግባቡ እየተሰራ ነው። ሊያነጋግር የሚችል ጉዳይ ነው። ፍኖተ ካርታ ያስፈልጋል ወይስ አያስፈልግም በሚባለው ላይ ጠቅላይ ሚኒስትሩ የፖለቲካ ኢኮኖሚ ቋንቋ ስላልሆነ አልቀበለውም ነው፣ ይሄ አስፈላጊ ንግግርም አይደለም። እዛ ላይ ተሳስተዋል። እዛ ላይ ከፍተኛ ስህተት ነው ያደረጉት። ከአምባገነን ስርዓት ወደ ዴሞክራሲ ስርዓት ኢትዮጵያ አይደለችም የጀመረችው። ከ1975 በፈረንጅ አቆጣጠር ጀምሮ 120 ሀገሮች ይህንን ነገር ሞክረውታል። ከዛ ላይ ብዙ እውቀት ተቀስመዋል። ከዛ ላይ ብዙ ልምድ ተቀስመዋል። ትራንዚቶሎጂ የሚባል ራሱን የቻለ ሊትሬቸር አለ በዚህ ጉዳይ ላይ። ሁሉም የሚናገረው መጀመሪያ ላይ የፍኖተ ካርታ ብቻ ሳይሆን የጊዜ ሰሌዳም ያስፈልጋል። የሚያስፈልግበት ምክንያት አለው። ከየትኛውም ይሄኛው አምባገነን ስርዓት የነበረበት የምንመራበት አስተሳሰብ፣ ህግጋት፣ ተቋማት እነዚህ ሁሉ ለአሁን ጊዜ አይጠቅሙም። ወደ ዴሞክራሲ እየሄድን ነው። በምንሄድበት ጊዜ ከዚህኛው ወደዚህኛው ስትሻገር በመካከል ላይ ፍኖተ ካርታ አያስፈልግም የሚባለው ነገር ስህተት ነው። እሺ፣ አመሰግናለሁ ፕሮፌሰር እስኪል። ሲደርሳችሁ እያንዳንዱ ሀሳብ ላይ ሀሳብ ካላችሁ ማንሳት ትችላላችሁ። ይሄ የተጠበቀ ነው። ለዶክተር ተስፋዬ ግን አንድ ነገር ላንሳ። አሁን ፕሮፌሰር እስኪል ሲያነሱ ይሄ የለውጡ የፍጥነት ጉዳይ ማለት ነው፣ የፍጥነቱ ጉዳይ በተጠበቀለት ሁኔታ እየሄደ አይደለም። እሳቸው ብቻ የሚሉት ሳይሆን በርካታ ሰዎች ይላሉ ይሄኛውን ሀሳብና፣ ግን በሌላ ሳይድ ደግሞ ያሉ ሰዎች ምን የሚል ነገር ያነሳሉ? ከዚህ በላይ ምንድን ነው የሚጠበቀው? በአንድ አመት ውስጥ ይሄን ከመስራት ያለፈ ምን ሌላ የሚጠበቅ ነገር አለ የሚል ነገር ጥያቄ ያነሳሉ። እና የፍጥነቱ ጉዳይ እንዴት ነው? ምናልባት የፍጥነቱ ጉዳይ አሁን የፊታችን ግንቦት ማለት ኦልሞስት አንድ አመት ምርጫ ይካሄዳል ተብሎ አሁን እንደ እቅድ ተይዟል ብለን እንደ ጊዜ ሰሌዳ ይዘን ከሆነ ፍጥነቱ የዘገየ ነው ማለት ነው። ከዚህ አንጻር የምናይ ከሆነ ማለት ከተለያየ አንግል ነው የምናየው የፍጥነቱን ጉዳይ። ምክንያቱም ለምሳሌ አሁን የህዝብና ቤቶች ቆጠራ የሚባለው እንትን ተራዝሟል። እሱ ሳይካሄድ ደግሞ ምርጫው ላይካሄድ ነው። እሱ ከተራዘመ ይሄኛውም ሊራዘም ነው። ስለዚህ የጊዜ ሰሌዳ አለመኖር፣ የጊዜ ሰሌዳው የተቀመጠለትን ማሸጋገር የሚለው ነገር ሲመጣ ቅድም አሁን ሲባል የነበረው ነገር ይመጣል ማለት ነው። ምክንያቱም የተሰሩ ነገሮች በአንድ አመት ውስጥ ቀላል ነገር አይደለም ማለት እንደ ትንሽ ነገር የሚታይ ነገር አይደለም። በጣም ብዙ ነገር ተሰርቷል። ምክንያቱም የነበረበት ሁኔታው በጣም አስቸጋሪ ስለነበረ ከዛ አስቸጋሪ ሁኔታ የተሰራው ስራ በጣም ብዙ ነው። ነገር ግን
ምክንያቱም የዛሬ አመትም እኮ የዛሬ ሁለት አመት ብቻ ጠብቁን፣ ምርጫው ልናካሄድ ነው፣ እንደዚህ ልንሆን ነው ምናምን የሚል እንትን አለ፣ እቅድ አለ። ስለዚህ አሁን የምርጫው አሁን እንትኑ ምንድን ነው? ይሄ የቤቶችና የህዝብ ቆጠራው ከተራዘመ ምርጫውም ልራዘም ነው፣ እንደዚያ እንደዛ የሚል ከሆነ ነገሮች እንትን ልሉ ነው ማለት ነው፣ ልምታቱ ነው። ስለዚህ የሚሰሩ ነገሮች ፍጥነታቸውን ጠብቆ ቢሆን ኖሮ እነዚህን ነገሮች ባላረዘምን ነበረ የሚለው ነገር ያስማማናል። ምክንያቱም እዚህም እዚህም የሚነሱ እሳቶች እሱን ለማብረድ አንተ ስትሯሯጥ ጊዜው ይሄዳል፣ ቆሞ አይጠብቅም። እና እነዚህ ነገሮች ወደ መስመር ካልገቡ አሁን አገሪቷ ውስጥ ያሉ ግጭት ሁኔታ፣ ተጠያቂነት፣ ብዙ ብዙ ነገሮች እርምጃ ካልተወሰዱ ማአት ነገሮች ሊራዘሙ ይችላሉ። የጊዜ ሰሌዳውን በሙሉ ሊያዛቡ ይችላሉ። እንትልለን እንደው ግን እግረ መንገድ አንድ አጠር አድርገው እንዲመልሱልኝ፣ አሁን የምርጫ ጉዳይ ተነስተዋል እና አሁን ኢትዮጵያ ባለችበት ነባራዊ ሁኔታ ምርጫው መካሄድ አለበት የሚል እምነት አለዎት እርስዎ? አሁን ባለው ሁኔታ መራዘሙ እኮ ነው። ምክንያቱም አሁን ያለው ሁኔታ የምንለው እኮ አሁን ያልሰራነው ነገር አለ ማለት ነው። ምክንያቱም በሀገሪቱ ውስጥ በተለያየ ቦታ የሚነሱ ግጭቶች፣ እሳቶች እሱን ለማምረድ በየጊዜው መንግስት ጊዜውን እያባከነ ነው። ስለዚህ ሲያዝም ወይም ደግሞ እነዚህ ነገሮች የሚያጠፉትንም ሰዎች ወደ ፍርድም እያቀረብናቸው አይደለም፣ እርምጃም እየተወሰደ አይደለም። ይሄንን እስካላደረክ ድረስ እንዴት ሰው እጁን ይሰበስባል? ከዚህ ግጭት ከመፍጠሩም የተለያየ ነገሮችን ከማድረግ እንዴት ሰው እጁን ይሰበስባል? ይሄ እርምጃም እየተወሰደ አይደለም እኮ። እነዚህን ካላደረግን ምርጫው እንዴት ሆኖ ነው ሊካሄድ የሚችለው? ጊዜውን ጠብቆ ሊካሄድ የሚችል አይመስለኝ። እሺ፣ አመሰግናለሁ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ውይይታችን እንደቀጠለ ነው። እሺ፣ አመሰግናለሁ በጣም ዶክተር ሁሴን። ተመሳሳይ ጥያቄ ነው ማነሳው፣ የለውጡ የፍጥነት ሂደቱ ምን ይመስላል የሚለው ነገር ነው። ሁለተኛ አክለውበት ደግሞ ብዙ ሰዎች ምን ይላሉ፣ ምርጫን ሲያነሱ ተቃዋሚ ፓርቲዎችም ምሁራንም ለየቅል የተሰለፉ ሰዎች ከምርጫ ይልቅ ሀገር መገንባት ይቀድማል የሚሉት ሀሳብ አለ። ማለት አሁን በምርጫ የተሸነፈ ሰው የሚቀጥለው ላይ ሊያሸንፍ ይችላል። ሀገር ከወደመሽ ግን ዳግም እድል ስለማይኖር ከምርጫው ይልቅ አገር ግንባታው ላይ ነው መፍጠን ያለብን የሚል ሀሳብ አለ። እሱንም ከምርጫውም ጋር በተያያዘ ሀሳብ ይስ እኔ መቼም እንደ አንድ ባለሙያ ሳይ ለውጥ ይኖራል። ያ ለውጥ ጊዜ ይጠይቃል፣ ጥያቄ የለውም። ጊዜ መጠየቁ አይቀርም። ነገር ግን እኔ ይሄንን አሁን ፕሮፌሰርም ከአነሱት ከንሰርን ጋር ሳየው የአክሽን ጉዳይ ነው። ለውጡን ፈጣን አይደለም ሊያሰኝ የሚችለው ብዬ ገምታለሁ። አንዳንዴ ፎር ኢንስተንስ ለውጥ ሲመጣ አንዳንድ መንገጫገጆች ይኖራሉ ብያለሁ ቅድም። ያንን መንገጫገጭ ስታይ ወይም ሞጣ ያለ ነገር ስታይ ኦር ለውጡን ሊያጨናግፍ የሚችል ነገር ስታይ አክሽን መውሰድ አለብን። ቅድም ፍኖተ ካርታ ሲያነሱ ነበረ ፕሮፌሰር። ለውጥ ከሆነ መምራት ይፈልጋል፣ ሊደርሺፕ ይፈልጋል። እና ይሄ ለውጥ ኃይል ሊድ እያደረገ ነው። ጉድለቱ ግን ይታየኛል። ያ ጉድለት ምንድን ነው? አክሽን የመውሰድ ጉዳይ ነው። ፎር ኢንስተንስ በዚህ ሀገር ብዙ ኢንትረስት አለ፣ ብዙ ግማሹ ጫፍ የረገጠ ነው ግማሹ። ስለዚህ ይሄንን ማስተካከል ያስፈልጋል። የዜጎች የሰላምና ጸጥታ ጉዳይ፣ ሰው በሰላም የመኖር ያለመሞት፣ ያለመፈናቀል የግዴታ ሂሳቦች ናቸው። የምናያቸው ነገሮች አይደሉም። ኦር የሆነ ግሩፕ ተነስቶ የሆነ ነገር ሲልም የሌላኛውን መብት እስከተጋፋ ድረስ መንግስት ይህንም ማስቆም፣ ህግ ማስያዝ፣ ስርዓት ማስያዝ ያስፈልጋል። ስለዚህ እኔ የማየው ከዚህ አንጻር ነው። ፍጥነቱን ሊቀንሱ ይችላሉ እነዚህ ነገሮች። ቢካዝ ስለምሰራው ለውጥ ትተህ ስለረብሹ ነው ስለሚነሳው እሹ ነው እንትን የምትለው እና እኔ እንደምታየኝ ከለውጥ ጋር ምንጊዜም አክሽን ሊኖር ይገባል። አክሽን ከዘገየ ሁል ጊዜ ለውጥ ይደናቀፋል። ኮንተምፕሌሽን እና አክሽን ኦሪየንትድ የምንለው ሊደርሺፕ ማለት ነው። ስለዚህ መንግስት ከደንብ ከስርዓት ከህገ መንግስቱ ጋር በተያያዘ ሊድ ማድረግ መቻል አለበት። በይቅርታ በመለማመጥ በምናምን ብቻ ሊሆን አይችልም፣ ምክንያቱም መንግስት ነው። ሊደርሺፕ አንዱ ችግሩ ምንድን ነው? 100% ሳቲስፋክሽን የለውም ምንጊዜም።
100% ሳትስፋይ አረጋለሁ ካልክ ሊድ ያረክ አይደለም። ስለዚህ አክሽን ስትወስድ ቅር የሚለው ክፍል ይኖራል፣ ቅር ይበለው። ስለዚህ የህዝብ ኢንትረስት ሰላም፣ የህዝቦች አለመፈናቀል፣ የህዝቦች አለመሞት ከተፈለገ እንደዚህ ወጣ ወጣ ያሉ ነገሮች ላይ መስመር ማስመር ያስፈልጋል። ቅድም ያልኩት የኳስ ሜዳው ነገር ነው። ኳስ ሜዳውን አስቀምጠህ 20-30-1 ላይ አትራምሰህ ተጫውቱ ብትላቸው ተሰባብረው ነው የሚያልቁት። ስለዚህ ዘርማስት ቢሰማን ዳኛ መኖር አለበት፣ ፊሽካ መኖር አለበት፣ ጎል መኖር አለበት፣ ተጫዋቾቹ ቁጥራቸው የተወሰነ መሆን አለበት፣ ስርዓት ሊኖረው ይገባል። ይሄ ካልሆነ አስቸጋሪ ነው የሚሆነው። ስለዚህ እኔ ፍጥነቱን ከአክሽን ጋር ነው የማየው። የምርጫውን ጉዳይ በተመለከተ እንግዲህ የዛ ኤክስፐርት ባልሆንም ሁኔታዎች ተመቻችተው ምርጫ ለማካሄድ የሚደረጉ ዝግጅቶች በሙሉ ተሟልተው አንዳንዱ እንደምታየው ነው 107 ፓርቲ ፈርሟል። ነገር ግን የተመዘገቡት 66 አካባቢ ናቸው። አንዳንዱ ያልተመዘገበው ህዝቡ የሚፈልገውም ጭምር ስላለ ይሄንን በመቀራረብ በመነጋገር ጊዜው ታይቶ የምርጫ ሪኳየርመንት የሚሟላ ከሆነ ማካሄድ፣ ካልሆነም ማራዘም። ይሄ የስራ የሚጠይቅ ጉዳይ ነው የሚሆነው ማለት ነው። ኦፍ ዘ ካፍ እኔ የምወስነው ነገር ሳይሆን ይህም ሀሳቤን የምሰጥበት ሳይሆን ያለው ሁኔታ ተጠንቶ መድረግ ያለበት ነገር ሊደረግ የሚገባ ይመስለኛል። አመሰግናለሁ። የተነሳው ላይ ሀሳብ ይስጡ። በምርጫ ጉዳይ ምርጫው አይካሄድም። እሱን ምንም ማለት ምርጫው ከተካሄደ አንደኛ ምርጫው ነፃ፣ ገለልተኛ፣ ፉክክር ያለበት ህዝብ የሚቀበለው ምርጫ መሆን አለበት። የዚህ ሽግግር መዳረሻ ነው መዳረሻው እንደዚህ አይነት ምርጫ መደረጉ ነው። አሁን ባለው ሁኔታ ምርጫ ሊካሄድ አይችልም። ምክንያቱም የመጀመሪያው ደረጃ የህዝብና የቤት ቆጠራው ሳይደረግ እና ምን አይነት ምርጫ እንደሚደረግ ሳይደረግ ምርጫ እናካሄዳን ማለት የሚቻል ነገር አይደለም። ምርጫው ግን እንዴት ሆኖ ነው የሚተላለፈው በሚለው ጉዳይ ላይ አሁንም ቢሆን የምርጫ ቦርድ ነው በዚህ ላይ ስልጣን ያለው የሚባል ከሆነ ወይም አሁን ያለው መንግስት ነው የሚባል ከሆነ ችግር ሊፈጥር ይችላል። መጀመሪያ መስማማት አለብን። ሀገራዊ ንግግሮችን ካደረግን በኋላ መስማማት አለብን። በዚህ ላይ ደግሞ የፖለቲካ ኃይሎች የተደራጁም የፖለቲካ ኃይሎች ሆኑ ያልተደራጁ በህዝብ ውስጥ ያለው የፖለቲካ ኃይሎችን መሳተፍ አለባቸው። አንዱ ችግር ቅድምም አንተ ስትናገር በጠቅላይ ሚኒስትሩ የሚመራው ለውጥ ጠቅላይ ሚኒስትሩም ሆኑ ከእሳቸው ጋር ያሉት የለውጡ ውጤቶች ናቸው እንጂ የለውጡ መሪዎች አይደሉም። ይሄ ለውጥ ነው እነዚያ ያመጣቸው። ከመጣ ደግሞ ወደ ዴሞክራሲያዊ ስርዓት ነው ይሄድን ካል ሽግግሩ ራሱ ዴሞክራሲያዊ መሆን ነበረበት። ይህን ማለት ምን ማለት ነው? የምናደርገው ሀገራዊ ውሳኔ በሙሉ ከላይ የሚወሰንና ወደ ህዝብ የሚላከ ሳይሆን ህዝብ ተነጋግሮበት የፖለቲካ ኃይሎች አሁን እንደምታደርጉት እየተነጋገሩበት መስማማት ላይ መድረስ አለበት እንጂ ከላይ ተቆርጦ የሚሰጠን ከሆነማ ቀድሞውንም የነበረው አሰራር እንደዛ ነው የነበረው። ችግርም የፈጠረው እሱ ነው። ግን ምናልባት አሁን ያነሱት ሀሳብ ላይ ለውጡን ህዝብ አምጥቶታል፣ ምንም ጥያቄ የለውም። የመጣውን ለውጥ ግን እየመራ ያለው ህዝብ ነው ወይስ መንግስት ነው? በጣም ጥሩ ጥያቄ ነው። ህዝብ ነው የሚመራው። ህዝብ የሚመራው ቢሆን ኖሮ ማለት ህዝብ እየተነጋገረ አሁን በቴሌቪዥን ላይ ይሁን በትምህርት ቤቶች ይሁን በሌሎች ተቋማት በህዝባዊ ተቋማት ላይ ስለዚህ ጉዳይ ሁልጊዜ ህዝብ እየተነጋገረ የሚሄድ ቢሆን ኖሮ መንግስትም እየሰማ የህዝብን ድምፅ እየሰማ የህዝብን ስሜት እየሰማ ከህዝብ የሚሰጠውን አመራር እየወሰደ ወደፊት ይሄድ ነበረ። እንደሱ እያደረግን አይደለም። በአንዳንድ ጊዜ የመንግስት ባለስልጣኖች ስብሰባ ጠርተው ጥያቄ ተቀብለው ጥያቄ መልሰው ይሄዳሉ። ይሄ ነገር መስፋት አለበት። ባህል እንዲሆን ነው የምንፈልገው መነጋገሩ። የህዝብ ድምፅ በየጊዜው እየተሰማ ቢሄድ ኖሮ መንግስትም ከመሳሳት ይድን ነበረ። የአመራር እና የችሎታ ብቃት አለ። በዚህ ጉዳይ ላይ እንደሚታየኝ የዛ ችግር አለ። ግን መስማማት፣ ሀገራዊ መስማማት ሊመጣ እንዲችል ሁልጊዜ ንግግሮች መኖር አለባቸው። አሁን የምንናገራቸው ንግግሮች ለመስማማት ሳይሆን ለመጣላት ነው የምንናገረው ያለ ነው። እንደ አገር የምንናገራቸው ነገሮች እርስ በእርስ ዳያሎግ ሳይሆን የምናደርገው አንዱ እንደሌለ አንዱ ሀሳብ እንደሌለው ነው የሚደረገው። በዚህ ላይ የአመራር ችግር ስላለ ነው እንዲህ አይነቱ ሀገራዊ ይሄ ናሽናል ኮንቨርሴሽን የሚባል ነገር ስለማይደረግ የህዝብ ስሜትን መስማት አይቻልም በሰፊው እየተደረገ ስላልሆነ።
ግን በየቦታው በየቦታው አሁን ባልኳቸው በተቋማት ደረጃ ሁሉ ሁልጊዜ የሚነገር ቢሆኖሮ የህዝብ ድምፅ ነው የሚሰማው። ማን ነው መምራት ያለበት? እኔ እንደሚታየኝ አንደኛ ህዝብ ነው። የህዝብ ጉዳይ ነው፣ የሀገር ጉዳይ ነው፣ የሀገረ መንግስት ጉዳይ ነው። ሁለተኛ ይህንን ለውጥ ሲመሩ የነበሩ ይህንን ለውጥ ሲገፉ የነበሩ ለዛ ብዙ መስዋዕት የከፈሉ ሁልጊዜም መሰማት አለባቸው። አሁን የሚደረገው እንዴት አድርገን የመንግስት ወይም የገዢው ፓርቲ ደጋፊዎች እናረጋቻለን በሚለው ጉዳይ ላይ ነው እንጂ ንግግር እየተደራረገ ያለው እነዚህ የለውጥ ኃይሎች ናቸው እና የእነሱ ስሜት ምንድን ነው በለውጡ አቅጣጫ ላይ በሚለው አይደለም። እንዲህ አይነት የብቃት ችግር እንዳለ ነው የሚታየኝ። እሺ፣ አመሰግናለሁ። አሁን ወደ ቀጣዩ የሀገር ግንባታ ጉዳይ እንሄዳለን። እግረ መንገድ ግን በተነሳው ላይ ሀሳብ ካላችሁ መጨመር ትችላላችሁ። እንግዲህ ኔሽን ቢልዲንግ እና ስቴት ቢልዲንግ የሚሉ ሁለት ኮንሰፕቶች አሉ። የሀገር ግንባታና የመንግስት ምስረታን ስንመለከት ኢትዮጵያ ለረጅም ዘመናት መንግስት የተመሰረተባት ሀገር እንደሆነች ይታወቃል። የሀገር ግንባታው ላይ ስንመጣ ያው አጠያቂ የሆኑ ነገሮች አሉ። ለምሳሌ ኢትዮጵያ በየትኛውም መንገድ ይሁን ወደ አንድነት ከመጣች ከዳግማዊ ምኒልክ ዘመነ መንግስት ጀምሮ አንድ ሆና ኢትዮጵያ እየሄደች ያለችበት ሁኔታ አለ። አገር ግንባታው ተጀመረ ይባላል፣ ግን አልተጠናቀቀም። በዛ ላይም ደግሞ የጋራ መግባባት የለም አሁን ላይ ማለት ነው። የጋራ መግባባት አለመኖሩም ምናልባት አሁን የመጣውንም ለውጥ ከሚያጨናግፉ ነገሮች መካከል አንደኛውም እሱም ሊሆን ይችላል እና ብዙ እንትኖች ልናነሳ እንችላለን። አሁን ይሄ የሀገር ግንባታ ልክ ሌላኛው ዓለም ላይ እንዳለው ሁሉ የሆነ ዘመን ላይ በሆነ መንገድ አልፈው ግን የሀገር ግንባታቸውን ሁሉም በተግባባበት መንገድ ከዘጉ በኋላ ዴሞክራሲን አስርጾ የሚሄዱበት መንገድ አለና እኛ እዛ ላይ መድረስ አልቻልንም። ምንድን ነው ተግባብተን እንዳንቀጥል ያደረገን ነገር? እሷን ሀሳብ እስቲ እናንሳ። ኢትዮጵያ የሚባል ሀገር እንግዲህ በሰሜን ይሄ ያዋስናል፣ በደቡብ ይሄ ያዋስናል፣ በምስራቅ ይሄ ነው፣ በምዕራብ ይሄ ነው ብለን በጂኦግራፊ የምናስቀምጠው አገር አለ። እዚህ ሀገር ውስጥ ደግሞ ብሔር ብሔረሰቦችና ህዝቦች ይኖራሉ። አሁን ያለው ተጨባጭ ሁኔታ ኦብጀክቲቭ ሪያሊቲው ሀገሪቷ ብዙ ባህል፣ ብዙ ቋንቋ የሚናገርባት፣ ብዙ ብሔሮች የሚኖሩባት አገር ነው የሚለው ራሱ የተስማማንበት አይመስለኝም። አንዳንዴ አይ የሚል ግሩፕ ስላለ አንዱ ይሄ ነው ያልተስማማንበት ብዬ የማስበው ነው። ብሔር ብሔረሰብን አለመቀበል ማለት ነው። አዎ፣ ብሔር ብሔረሰብና ህዝቦችን፣ የህዝቦችን ባህል፣ የህዝቦችን ቋንቋ፣ የህዝቦችን ኢቭን የመኖር መብት ድረስ የተቀበልን አይመስለኝም። የሀገሪቷን ተጨባጭ ሁኔታ ራሱ የተረዳን አይመስለኝም። አንድ ሁለተኛ፣ አይዲዮሎጂ ላይ ራሱ የተስማማን አይመስለኝም። አንደኛ አሁን ሁለት እንትን ከወሰድክ ይሄ አህዳዊ የምትለዋለ፣ ይሄ ዩኒተሪ የምትለዋለ ብዝሃንን የሚቀበል ግሩፕ አለ። ብዝሃንነት ፕሉራሊዝም ዩኒተሪ በለው እንግዲህ አገርን እንትን ለማድረግ። ስለዚህ እዚህ ላይም ራሱ የተስማማን አይመስለኝም። አንደኛው ግሩፕ ብዝሃንነትን ስታነሳ የምን ብዝሃንነትን ነው የምታወራው? እኔ የማውቀው አንድነት አንድ እንዲህ ምናምን የሚል ነገር አለ። ይሄ ወዴት ነው የሚወስደን? ወደ ዩኒተሪ፣ ወደ ሌላኛው ጫፍ ነው የሚወስደን ማለት ነው። ወደ አሲሚሌሽኑ ነው የሚወስደን፣ ወደ መዋጡ መጨፍለቁ፣ ወደ አንድ ምናምናምን የሚለው እንትን ነው የሚወስደን። ብዝሃንነትን ደግሞ ፕሉራሊዝምን የሚቀበለው ደግሞ ሌላ ግሩፕ አለ። ስለዚህ ወይ ወደዚህ ወደ ሚድልም ላልተመጣ ወይ ሁለተኛ ደግሞ ፖሊሲው፣ ሶስተኛ ደግሞ ፖሊሲ ላይም ደግሞ የተስማማን አይመስለኝም። ፖሊሲ ምክንያቱም መጀመሪያ ተጨባጭ ሁኔታ የሀገሪቱ ነባራዊ ሁኔታ ላይ መስማማት አለብን። በሁለተኛ ደግሞ አይዲዮሎጂ ላይ መስማማት አለብን። የምንከተለው አይዲዮሎጂ ምንድን ነው? ብዝሃንነትን የምንከተል ከሆነ ወደ ፖሊሲው ነው የምንመጣው። ወደ ፖሊሲ ነው ከፖሊሲ ከምንከተለው ፖሊሲ አንዱ ህገ መንግስቱ የምንወስድ፣ ሌሎች ከዛ በኋላ ተቋማት፣ ሌሎች ነገሮች ሊኖሩ ይችላሉ። አሁን ይሄ አይዲዮሎጂውን ያልተቀበለው ፖሊሲውንም አይቀበልም። ምክንያቱም ህገ መንግስቱ አይመለከተኝም የሚለው ግሩፕ ወይም ደግሞ ግለሰብ የሚመጣው ከመጀመሪያውኑ በአይዲዮሎጂው አልተስማማም ማለት ነው። ብዝሃንነትን እኔ አልቀበልም ስለው ህገ መንግስቱን አልቀበልም ይልሃል። አሁን ህገ መንግስቱ እኔን አይመለከተኝም፣ ስርዓቱ አይመለከተኝም ስትል ደግሞ ፌዴራሊዝም ነው። ፌዴራሊዝም ደግሞ ብዙሃንነትን ነው የሚደግፈው። ስለዚህ አሁን ብዙሃንነትን አትደግፍም፣ ስርዓቱንም አትቀበልም፣ ህገ መንግስቱንም አልቀበልም የሚለው ግሩፕ ይመጣል። ስለዚህ አሁን ወደ አራተኛው ወደ ኢምፕሊመንቴሽኑ ከመግባታችን በፊት በሶስቱ እስካልተስማማን ድረስ
እንዴት አድርገን ነው ሀገር የምንገነባው? እሺ፣ ኦኬ፣ አመሰግናለሁ። ዶክተር ሁሴን እንዳንግባባ ያደረጉን ነገሮች ምንድን ናቸው? በመሰረቱ ወደ ቅድሙ ጉዳይ እሱ ላይ ሰብስልቼ ባልፍ ደስ ይለኛል። ለውጡ ማን ነው የሚመራው የሚለው ነምበር ዋን፣ ለውጥ መሪ ያስፈልገዋል፣ ጥያቄ የለው። ነገር ግን ለውጡ እንዴት ነው የመጣው ብለን ኮንቴክስቱን ስናይ በኛ ሁኔታ የህዝቦች ጥያቄ አለ። በተለይ የወጣቱ ጥያቄ ነበርና ጥያቄዎቹ ግልጽ ናቸው። ዳሪም ቢሆን እነዛ ጥያቄዎች ተመልሰው አልቋል ማለት አይቻልም፣ ወይም ተጀምሯልም ለማለት ይከብዳል። ስለዚህ እነዛ የህዝብ ጥያቄዎች ትኩረት ሊያገኙ ይገባል። መንግስት ወይም ለውጡን የሚመራው ኃይል ኦዲት ሊያደርግ ይገባል። ወደ ሁለተኛው ጉዳይ ስመጣ የአገር ግንባታ ይሄ ኢንትረስቲንግ ነገር ነው የተነሳው እና ይሄ ሀገር ታሪክ ያለው ሀገር ነው፣ የቆየ ሀገር ነው። ነገር ግን አንዳንዴ ስናየው ሁሉም በኩልነት በአንድ እንትን የኔ ነው የሚልበት አገር ነው መሆን ያለበት። ለምሳሌ ኢትዮጵያ ስንል ኢትዮጵያን እኔ ሰው ነግሮኝ ሳይሆን እኔ በፍቅር የምቀበላት ኢትዮጵያ መሆን አለባት። አሁን አንዳንዱ ነገር ሲታይ ጫፍ የረገጡ ነገሮች አሉ። የመጫን አይነት ቴንደንሲ እኔ ነኝ የማውቅልህ፣ ይሄን ውሰድ፣ ሲስተሙ ይሄ መሆን አለበት፣ ለምሳሌ አህዳዊ መሆን አለበት፣ አንዲት ኢትዮጵያ፣ አንድ ባንዲራ፣ አንድ ቋንቋ የሚሉ ትንሽ ጫፍ የረገጡ የሁሉንም ኢንትረስት ያላካተቱ ነገሮች ስላሉ ምናልባት በአገር ግንባታው ሂደት እነዚህ ጫፍ የረገጡ ነገሮች ተሸራርፈው ወይም ረገብ ብለው ወደ መሀል መተን የምንስማማበት ነገር ከሌለ በስተቀር አንተ በቃ ኢትዮጵያዊ ነህና ውሰድ በግድ ብትለኝ አይሆንም ይሄ። ምክንያቱም እኔ የራሴ አይደንቲቲ አለኝ። ያንን አይደንቲቲ ያከበረችልኝን ኢትዮጵያ ነው የምወደው። ነኝ የኢትዮጵያዊ መሆኔን ሌላ ሰው ሊነግረኝ አይገባም። ኢትዮጵያዊማ ነኝ፣ ምን ጥያቄ ያለው? ግን ኢትዮጵያዊነቴ አይደንቲቲን በሸረሸረ መልኩ መሆን የለበትም። የህዝቤን፣ የወገኔን ወይም ደግሞ የምኖርበትን ባህል፣ ቋንቋ የሚጫን መሆን የለበትም ነው የኔ አባባል። ስለዚህ ትንሽ ረገብ ብሎ ማየት የግድ ነው የሚሆነው። የአሁኑን ኮንቴክስት እንደው ዝም ብለን ፕሮፌሰር ሊያርመኝ ይችላል፣ ከ60ዎቹ ወይ ከ70ዎቹ በነበረ በዛ ፖለቲካ ዛሬ እንመራለን የሚባል ነገር ከሆነ አያግባባንም። ስለዚህ በሚያግባቡ ነገሮች ላይ መስራት የግድ ነው። ለምሳሌ ስለ ምኒልክ፣ ስለ ኃይለ ሥላሴ እያልን እየመጣን ሁሉም ሰው እኩል ነው እንዴ የሚያስበው ብለህ ስታይ ለአንዳንዱ ፍቅር ነው፣ ያንን ይደግፋል፣ ፕሮሞት ያደርጋል። ለአንዳንዱ ግን ጥያቄ አለው። ምክንያቱም በዛ ሲስተም ተበድሎ ወይም ሲበደል የነበረ ከሆነ ኩዌስችን ያደርጋል ማለት ነው። ስለዚህ እነዚህ ጫፍ ረገጥ ነገሮችን ትተን ወደ ጉዳዩ ብንመጣ ጥሩ ይሆናል። በአጠቃላይ ግን ጫፍ ረገጦቹ ነገሮች ተቆርጠው ወደ መሀል መምጣቱ ለዚች ሀገር የወደፊት እጣ ፈንታ ጥሩ ይሆናል ብዬ ገምታለሁ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።